የሰማዩ መከፋት፣ የደመናው መጥቆር፣ የፀሐዩ መጋረድ፣ የውሾች ማላዘን ክፉ ቀን ሊመጣ መሆኑን ሲያረዱኝ፣ ልቤን ደርሰው ሲንዱት፣ እንቅልፍ ባይን ያልዞር እያለ የማላቀው መንፈስ ዙሪያኝ ሲከበኝ፣ ችግር ጥርሱን አሹሎ መከራ ሊያጅበኝ ሲመጣ፣ ድቅድቅ ባለሌሊት ዓይን በሾክ ቢወጋ በማያሳይ በጥቅጥቅ ጽልመት ውስጥ ብቻዬን እኳትናለሁ። ሊያውም በሰው ሀገር በጨለማ ቢያፈጡ በደንቆሮ ቢቆጡ ትርፉ ድካም ነው። በድህነት ተፈጥሮ በድህነት እንደመሞት ትልቅ ስቃይ የለም። በቀን መቃዠት እንደ እብድ ብቻ እያወሩ መሄድ ደርሶ መነጫነጭ በደጉም በክፉም ማልቀስ የዕለት ተዕለት ሥራዬ ከሆነ ከረመ። እንደ ልጅ ሳልጫወት ኮረዳ ሳልባል እርጅና ልጫጫኔ መሆኑን ሳስበው ደግሞ ለማን ብዬን የደከምኩት እላለሁ። አባታችን በልጅነታችን ማጣታችን የደካሟን እናቴንና መብል ብቻ ለሚያውቁት እህቶቼ ገረድ እንደሆን አስገደደኝ። መቀነቴን አጥብቄ ሴት ሆኜ እንደ ወንድ ልሰራ ተነሳው። ገንዘብ የሚያመጣ ነገር ሁሉ ሰርቻለሁ። እህቶቼ እንዳይርባቸው፣ እንዳይጥማቸው፣ እንዳይታረዙ ለነሱ ወጣትነቴን ሸጫለሁ። ሰዎች ሲደሰቱ ሲስቁ ጅል ይሆኑ ይመስለኝ ነበር። መቼ ደስታን አውቄ በሰው ደስታ ልደሰት? እኔ ከእናቴ ሆድ እንደወጣው እንደ አዋፍ ምግብ ፍለጋ ሥራ ባለበት አቅጣጫ ነጎድኩ። የልፋቴን አምላክ አይቶ እህቶቼም ማደጉ፣ የማመጣው ገንዘብ ግን አሁን አሁን አልበቃ እያለ ሲመጣ ከሀገር ውስጥ ባርነት ወደ ዓለም አቀፍ ባርነት ተሸጋገርኩ። አረብ ሀገር መድረሻ የሆነ የከፍተኛ ትምህርት ዕድል ያገኙት እህቶቼ እንዳይሳቀቁ የሰው ሀገር ገረድ፣ የሰው ሀገር ባሪያ ሆንኩኝ። በሁለቱም እህቶቼ ስም አካውንት ከፍቼ ከኑሮ የሚተርፈውን እንዲቆጥቡልኝ አደረግኩ። ምክንያቱም ብዙ ዓመት ከመስራቴ የተነሳ የሰውነት ማያያዣ ብሎኖቼ እየዛጉ እንደሆነ ይሰማኝ ስለጀመር ነበር። ሁለቱም እህቶቼ በወቅ ተመረቁ። የኮተኮትኩት ተክል ፍሬ ሲሰጥ እንደማየት ምን የሚያስደስት ነገር አለ? ብቻ በማላቀው ደስታ ውስጥ እየዋኘው ወደ አገሬ መመለሻ ጊዜን በጉጉት መጠበቅ ጀመርኩ። አንደኛው እህቴ ስራ ክፍለ ሀገር በማግኘቷ በአካውንቷ የነበረውን የኔን ብር ለሌላኛው እህቴ ያስገብታልኝ ወደ ክፍለ ሀገር ለስራ አቀናች። የኔም መምጫ ጊዜ ተቃረበ። ታዲያ የምመጣበት ዋነኛው ምክንያት 6 ዓመት ለፍቼ ባጠራቀምኩት ገንዘብ አንድ ነገር ከፍቼ ችግርን ለወዲያኛው ለመሰናበትና ታማሚዋ እናቴን ለመንከባከብ ነበር። አዲስ አበባ ልመጣ የተወሰኑ ቀናት ሲቀሩ ወጣትነቴን የሸጥኩላት፣ እድሜን የገበርኩላት፣ ህመም የሸመትኩባት እህቴ ድሃና በሽተኛ እናቴን ጥላ ብሩን ይዛ ተሰወረች። ይታያችሁ የእናቴ አባት ውህድ የፈጠረን ከአንድ ስጋ ተካፍለን የወጣን መላኔነቴን የሸጥኩላት እህቴ ልፋቴን ሁሉ ገደል ከታ ተስፋዬና ምኞቴን ሐሳቤን አጨልማ ቤተሰቡን ለችግር ዳርጋ ልክ እንደ ባዳ የእኛ ህመም ሳይሰማት ጆሮዬን የዝሆን ያርገው ብላ እልም አለች። ፈጣሪ ሲጣላ በትር አይቆርጥም ያረጋል ብቻ ነገር እንዳይጥም ይባል የለ። ዛሬ የኔ ሰማይ ብድር ባስቀመጥኩላት እህቴ ጠቁሯል። ውሾቹም ያላዝናሉ፣ የቀን ቅዠቱም ቀጥሏል፣ ደመናውም ከፍቶታል። እርግማን ሊያወርድ የኔን እንባ ወደ ሰማይ መውጣት ይጠባበቃል። አሁን እኔም እናቴም በሽተኛ ነን። ነገ ከዚህ ሁሉ ልፋት በኋላ ጎዳና መውደቅ፣ በውርጭ መለብለብ፣ በሐሩር መገረፍ የኔና የእናቴ መጻኢ ተስፋ መሆኑን እያሰብኩ ያረረው አንጀቴ ከእንባ ይልቅ ጭስ እያወጣ ጢሱም እየጋረደው ቀጥ ባለ መንገድ ሲንገዳገድ ይታየኛል። ኑሮን ያቀለሉለት የእርስዎን ቀን ሲያጎልቦት ምን ይባላል? አይጣል አያድርስ ነው አበቃው። የአረብ አገር ኳታኝ የሕይወት እስረኛ ኤም ነኝ። የመልካምን አሳዛኝ ታሪክ አድምጠን እንደገና ተመልሰናል። በጣም ልብ ይነካል። በጣም ነው የሚያሳዝነው። ስቅስቅ እያለች ማውራት እስኪያቅታት ድረስ እያለቀሰች ነበር የላከችልን። በተወሰነ መልኩ አስደምጠናችኋል። ያሳዝናል። በጣም ያስጨንቃል ታሪክ እውነት ለመናገር። እህቶችን እኔን ያስተማርኳቸው በደንብ እንዲማሩ ካደረግኳቸው በኋላ ራሳቸውን እንዲችሉ ብዙ ነገሮችን ጥሬያለሁ። በአረብ ሀገር እየተሰቃየው እነሱ እንዳይጎልባቸው ሞክሬያለሁ። ከዛም ወደ ሀገሬ ለመመለስ በሞከርኩበት ሰዓት ነው እንግዲህ
እንግዲህ ሳንቲሙን ይዛለች ፈጭ ተባለ። ቤተሰብ አሁን አንዳንድ እንድስት ነገር ለህዝብ ይጨንቃል። አንዳንድ በጣም ከመጠን በላይ ሲሆን ተከራይተው ነው የሚኖሩት። አንዷ ወደ ነርስነት አንዷ ደግሞ አካውንቲንግ ከተመረቁ በጣም የልፋቷን ዋጋ አግኝታለች። እነተም ለምናገር ግን ከዛ በኋላ ግን መክፈል በዚህ አይነት መክፈል ይከብዳል አይደል? ያሞላሁለትን ቀን የሚያጎልብ ሰው ሲመጣ አይጣል ነው። በዛ ላይ ደግሞ እናትየው ታማሚ ናቸው። በዚህ ሰዓት የሚያስታምማቸው ሰው ከጎናቸው የለም። በቃ እዛ መጥቼ ስራ መጀመራለሁ እናቴንም ማስታመም ፈልጋለሁ ነበር ያለችው መልካም። እንግዲህ የገዛ እህቷ ናት። እኔ ጠይቂያት ነበር፣ አስሬ ነው የምታለቅሰው፣ በጣም ያስጨንቅ ነበር ስታወራና ጠይቂያት ነበር ምክንያቷን። ምንድን ነው ማለት ትክክለኛ ዘመድ ናችሁ ወይስ እህትና ወንድም ናችሁ? የአባት የእናት አንድ አይነት ነን አለች። ትንሾች ነበሩ እና አባታቸው ሲሞት እሷ ነበር ኃላፊነቱን መወጣት የነበረባት። ያን ኃላፊነት ተወጣች። ግን ከዛ በኋላ ያገኘችው ነገር ነው። ግን አሁን እንደዚህ ሆኖ እንኳን ማለት ነው የእህቷን መምጣት ትፈልጋለች። አይገርምም? ሌላው ነገር ይቅርብኝ፣ በቃ እህቴ እኔ ነው እኮ እያለች ያለችው። የውሃ ሽታውን አለች እህቴ። አዎ፣ የለችም። የት እንደገባች አይታወቅም፣ ወዴት እንደሄደች የሚታወቀው ነገር የለም። ብቻ ስታጠራቅመው የነበረውን ሳንቲም ይዛ ነው የተሸ የሁለቱም አካውንት ላይ ያለውን ብር ነው ይዛ ሄደችው። እንደገና ምን አለ መሰለ፣ ያ ብቻ አይደለም። አሁን ይቺ ልጅ ምን ያህል እንደለፋች ብሎ ነው የዛገ እኮ ነው የምትለዋል። የሰውነቴ ምን ያህል እንደለፋች የምታውቀው ሰው። በዛ ላይ አንድ አሳዛኝ ነገር የነገረችኝ ወደ ሀገሯ ለመምጣት በተሰናዳችበት ወቅት የሚያሰሯት ባለቤቶቹ ማዳም ነው የሚባሉት፣ ማዳም አዎ፣ እነሱን በቃ ሰው ፈልጉ ብያቸው ሰው አግኝተዋል። እዛ እንኳን ለመቆየት አልችልም። ሰው ፈለል ልክ ነው፣ ሰው ፈልጉ ብዬ ሰው አግኝተዋል እና መቆየት እንኳን አልችልም። ስለዚህ ግዴታ መምጣት አለብኝ ነው የምትለው። ልቆይ እንኳን ብል ሰውነቴ መስራት አይችልም ከዚህ በኋላ። በጣም ነው የምታሳዝነው መልካም። በጣም ግን ወዴት እየሄድን ነው የሚያስብላለን ያለ ትንሽ እውነት ነው ማለት እህትና ወንድም ማለት ካልተማመንክ በጣም በጣም ከባድ ነው እና እኔም እንግዲህ ጓደኛዋ መስላኝ ነበር መጀመሪያ ስታወራን፣ ምክንያቱም ትንሽ ልብ በሚነካ መንገድ ነበር ስታወራ የነበረው እና እህቷ ናት ብለን አልጠበቅንም ነበረ። እሷ ናት ከና እህት ቢሆን ላይከብድ ይችላል። ጥፋተኛ እንደው የምታደርገው ወደ መልካም ይሆናል ጥፋቱን የምታደርገው ግን እች እህት ናት። ከእህት በላይ የት ትሄዳለ? ለማን ትስጠው ብሩ? ይድፋት ልልስል አይ ቲንኪንግ እህቴና ትምጣ ነው ያለችው። ሳራ በቃ ትምጣ ማለት በጣም ተናድጄ ነበር። ኖር ነው መጥፎ ነው። ልታስብላት ይገባ ነበር። ለቤተሰብ ስትል ነው የደከመችው። እውነት ነው። ምናልባትም እኮ ገንዘቡን ወስዳ ጥሩ ነገር ላይ እኮ ላታውሉት አይውልም በእርግጠኝነት። አዎ ወጣት ናት፣ 18 ዓመት አልፏታል። ምናልባት ቦይፍሬንድ ምናምን ይዛ ሊሆን ይችላል። ጭስን ጭስ ላይም ሊሆን ይችላል። እሷ አንጀቷ ጭሶ ተቃጥሎ እነሱ እየጨሱበት ነው። በደንብ በርትተው እየተዝናኑበትም ሊሆን ይችላል። ብቻ አይታወቅም እኮ። ግን ብሩን ይዛው ሄዳ መቼስ ኢንዱስትሪ ልከፍትበት አይደለም ለማጥፋት ነው እንጂ ቢሆን እህቷንም ረዳትቻት ነው የሚባለው አይደል? የብዙዎቻችንን ተስፋን ያጨለመችው ነው ያለችው። በጣም ለማንኛውም በጣም ነው የሚያሳዝነው። እንድታጽናናት የፈለገችው ወይም የምታጽናናት ተወዳጇ የትግርኛ ድምፃዊት ማህሌት ገብረ ጊዮርጊስ ናት። በጣም ማለት እኔ በህይወቴ ብዙ ሰዎች ሄጄ ኢንተርቪው ሳረጋቸው የማየውን ስሜት አለ። ከዚህ በፊት ብዙ ሰዎች ሲያለቅሱ አይቻል። ማዲንጎ አፈወርቅ፣ ማዲንጎ በጣም ትዝ ይላል። የማዲንጎ የተለየ ነው። አብነት አጎናፍር፣ አብነት በተለይ ማዲንጎን አድርሰዋል። ማዲንጎ በጣም አዎ። ሊያውም እኮ የዚህ ዋነኛውን ታሪክ ሳናስመው ከዚህ በፊት ያለውን እስቲ ልስማው ብሎና በዛ አልቅሶ ሁለት እያለቀሰ እና ማህሌትም ስሜቷን መቆጣጠር አልቻለችም ነበር። እያለቀሰች ነበረ በጣም ማለት ስሜቷን መቆጣጠር አልቻለች በጣም። ከዚህ በፊትም እንደነዚህ አይነት ታሪኮች አውቃለሁ እና ተደጋገመ ይሄ ነገር። በዛ ላይ ይቺ አረብ ሀገር ለፍታ ነው ቤተሰቧ ምናምን ብላ በጣም ጥሩ ስሜት ወደ ኢትዮጵያ በመጣች ጊዜ በሀሳብም በተለያዩ ነገሮች ለመርዳት ቃል እገባለሁ ብላለች። ከጎንሽ ነኝ። እንግዲህ ያው ምንም ማድረግ አይቻልም፣ በቃ እግዚአብሔር ይጨመርበት ነው ያለችው። ኢቭን አዎ እዛ ካለችበት ሀገር እንደውም ሰው አለ የማውቀውና እስቲ እሱ የሚረዳት ከሆነ እንኳን ልሞክር እያለችኝ ነበር። ስልኳን ተለዋውጠናል። በቃ እንትን ትረዳታለች ብያስ በሀሳብም በሌላም ነገር ከጎኗ እንደምትሆን ተስፋ አደርጋለሁ። እስቲ እንስማ። እስቲ ማሂ ያጽናናቸት ነው። አቤት ትላለች። አሎ ያልኩ መስሎ ነው። አቤት ትላለች። ማህሌት ገብረ ጊዮርጊስ ወይም ማሂ መልካምን ያጽናናቻትን አድምጠን እንደገና እንመለሳለን። ወዝወዝ አዲስ ላይ ናችሁ። ምንም ማረግ አይቻልም። እሺ፣ ድምፃዊት ማህሌት ገብረ ጊዮርጊስ ነኝ። እህቴ ለላክሽው የህይወት ታሪክሽን አዳምጨዋለሁ። እንዳጽናናሽ እኔን ስለመረጥሽኝ በጣም አመሰግናለሁ። በጣም የሚያሳዝን ነገር ነው እንደሰማሁት ታሪክሽን። በጣም ያሳዝናል።
ደግሞ አንቺ ለእህቶች ለቤተሰቦች ያሳለፍሽው መከራ በጣም ትልቅ ነው። በጣም ትልቅ ነገር ነው ያደረግሽላቸው። ሴት ልጅ ሆነሽ በዚህ በሴት ልጅ እድሜ ጊዜሽን ሰጥተሽ ህይወትሽን ሰጥተሽ ለቤተሰቦች ለእህቶች ይህን ነገር ማድረግሽ ለአንቺ ካሳ ነበረ። ጥሩ አድርገው እህታቸውን ጥሩ ሁኔታ ላይ መንከባከብ ነበረባቸው። በተለይ ብሩን ይዛ የጠፋችው በጣም ያሳዝናል። በጣም ለአንቺ እንደዚህ አይገባም ነበረ። ግን አሁንም በርቺ፣ ፈጣሪሽን ሁሌ ጸሎት አድርጊ። ለአንቺ ያለው ደግሞ የትም አይሄድም። እኔ መክርሽ በርቺ፣ አይዞሽ። አቅማችን የቻለው በሀሳብም በምንም አቅም የቻለው ነገር ከጎንሽ ነኝ። አይዞሽ እህቴ፣ እግዚአብሔር ከአንቺ ጋር ይሁን። ተወዳጇ ድምፃዊት ማህሌት ገብረ ጊዮርጊስ መልካምን አጽናንታታለች። አጽናናቻትን ሰምተን እንደገና ተመልሰናል። እንግዲህ እግዚአብሔር ከአንቺ ጋር ይሁን። ምንም ማድረግ አይቻልም። ምንም ልታደርጉ አትችልም። ማልቀስ መፍትሄም ሊሆን አይችልም። ተረጋግታ ነገሮችን ለማስተካከል ብትሞክር ደግሞ የተሻለ ነው ብሎ ወዝወዝ አዲስ ያምናል። ግን እኔ አንድ ሀሳብ አለኝ ኪንጎ። ማለት እነዚህ ወገኖቻችን ናቸው። የሚጠቅማት ካልሆነ የሚጠቅማት ሀሳብ ለአንተ አይጠቅምህም፣ ለእሷ ይጠቅማታል። እነዚህ ወገኖቻችን ናቸው በተለያየ ሀገር ያሉትና እኛም እንደ ፕሮግራም ስንሰራ የእነሱን ታሪክ የምናሰማው ሰዎች ቢያንስ ሊረዷቸው የሚችል ከሆነ ነው። ማለት ትምህርት እንዲወስዱበት ነው አንደኛው። ሁለተኛው ግን ሊረዷቸው የሚችሉ ሰዎች ካሉ ኮንታክት ሊያደርጉን ይችላሉ።